የወንጌል ማህበር አገልግሎት ፕሮግራም ተከታታዮች እግዚአብሔር ቢፈቅድ ብንኖር ደግሞ በአዲስ ርዕስ ደግሞ መጥቻለሁኝ ከዚህ በፊት በነበሩ ትምህርቶች በጣም እንደተጽናናችሁ በጣም እንደተባረካችሁ ብዙዎቻችሁ ደግራችሁኛል ደውላችሁልኛል እግዚአብሔር ይመስገን ጌታ ይባርካችሁ እንግዲህ ያየነውን የቀመስነውን ያጣጣምነውን ነገር ነው ምንናገረው ደግሞ መንፈሳዊ ነገር ፍልስፍና አይደለም የገባንን የተረዳነውን እውነት ነው ስለዚህ እምነታችን ከንቱ እንዳው መንፈስንና ኃይልን በመግለጥ ነው እኛም የምናገለግለው ስለዚህ ባለፈው ስለ መንፈሳዊ እድገት ስለ መንፈሳዊ እድገት ባስተማርኩት ትምህርት ብዙ ሰዎች መጽናናታችሁ በተለይ በጣም ከኢትዮጵያም ውጭ ሆነ በኢትዮጵያ ውስጥም ሆኖ በጣም ራቅ ባል አካባቢ ያላችሁ ሰዎች በጣም ትልቅ እድል እንደሆነ እየተጠቀማችሁበት እንደሆነ ነግራችሁኛል። እግዚአብሔር ይመስገን ዛሬ አዲስ ትምህርት ነው የምንጀምረው ስለ ሰበር ጸሎት በሚል ስለ ሰበር ጸሎት የሚል ሰበር ጸሎት በሚል ነው ዛሬ የምንጀምረው ትምህርት ወደ አራት አምስት ሳምንታት ይቀጥላሉ እነዚህን ደግሞ እግዚአብሔር በፈቀደው መንገድ በዚህ በሰበር ጸሎት ከእግዚአብሔር ጋር ጥብቅ እብረት እንድናደረግ ነው የማሳስበው ከዛ በፊት ብንጸል ደስ ይለኛል ጸልየን እነዚህን ሳምንታት ለጌታ አሳልፈ እንሰጣለን እግዚአብሔር አባታችን ሆይ እናመሰግንሃለን ክብር ላንተ ይሁን ብዙ ምህረት ብዙ ጥበቃ ብዙ ማዳን አርገህልናል ከክፋት እየመለስክ ነው የባረከን ከዐመፅ እየመለስክ ነው በጽድቅ መንገድ የወሰድከን እናመሰግንሃለን ከአይምሮ በላይ የሆነ የአንተ ጥበቃ ያንተ ማዳን በቤት በደስታ እንድንኖር ረድቶናል ክብር ላንተ ይሁን አሁንም ጌታ ሆይ የምንማረውን ትምህርት ባርክልን እኔንም ባሪያን አንደበቴን በቴን ክፈት መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ ወገኖቼን ምርዳቸው በየትኛውም አለም ውስጥ ያሉትን በምንም አይነት ሁኔታ ውስጥ ያሉትን አግዛቸው ካሉበት ከተያዙበት ከተከበቡበት ነገር ያለፈ የአንተ የቃል እውነት ወደ እነሱ እንዲደርስ አንተ ነፃ እንድታወጣቸው በኢየሱስ ምጸልያል እግዚአብሔር የጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ስም አሜን እንግዲህ በዚህ ስፍራ ላይ የምንነጋገራቸው ነገሮች ስለ ሰበር ጸሎት ነው የምናገረው ይሄ ሰበር ጸሎት ሰበር ጸሎት ምንድን ነው ሰበር ጸሎት ምንድን ነው ሰበር ጸሎት ጸሎት እናውቃለን ግን ሰበር ጸሎት ነው ሰበር ጸሎት ማለት ሰበር ያልኩበት ዋናው ምክንያት ሰበር ዜና ሲባል ሰምታቸዋል ሰበር ችሎት ሲባል ሰምታቸዋል ሌላም ሰበር የሚባል ነገር ሊኖር ይችላል ያላቅ ግን ሰበር ዜና የሚባለው ነገር ምን መሰላችሁ የዜና ስርዓቱን ሳይጠብቅ ሰዓቱን ሳይጠብቅ እሰው ጆሮ ቶሎ መድረስ ያለበት በሆነ ፕሮግራም መካከል ገብቶ ዜና የሚያሰማ መልእክት የሚያስተላልፍማ ብሬኪንግ ኒውስ ይባላል እንደሱ ማለት ነው ሰበር ሰበር ችሎት ደግሞ ማለት መንግስት ባስቀመጠው የፍት ስርዓት ውስጥ ሰዎች ችግራቸውን አቀርበው በየደረጃው ጉዳያቸው ይታያል እና ፍርድ ሊያገኙ ይችላሉ ሊፈረድባቸው ይችላል ይግባኝ እያሉ ይቀጥላሉ መጨረሻ ላይ ግን መንግስት ባወጣው ስርዓት እስከ መጨረሻ ይደው ተበደልኩ የሚሉ ከሆነ ፍርድ ተጣሟል የሚሉ ከሆነ የሚገባኝን ነገር አጥቻለሁ ይህን ነገር በተለያየ መንገድ ነው ብለን ምናምን ከሆነ መረጃዎቻችንን ይዘን ለዛ ለሰበር ችሎት ለሚባለው መንግስት ላቋቋመው አካል እንሰጣለን ያ የመንግስት አካል ጉዳዩን ይመለከተው በትክክል ነው የተፈረደው ብሎ ካመነ ያጸድቅባቸዋል አይቀበላችሁም የተወሰነ ውሳኔ ትክክል ነው የሚያ አይመልስላችሁም ነገር ግን መርምሮት ግን ፍትህ ተጋላል ብሎ ካመነ ግን የትኛውንም የተወሰነው ውሳኔ ገልብጦ ለእናንተ ይፈርዳል ወይ ጉዳዩ እንዲታይ ይሆናል በንጉሱም ጊዜ በንጉሱም ጊዜ የንጉስ ችሎት ይባላል ንጉሱ ተቀምጠው ጉዳዩን የሚያዩበት ማለት ነው ለሁሉም የሚሆን አይደለም ግን ያንን እድል ካገኘን ግን ገብተን በዛ ስፍራ ላይ ነገሮቻችን እናሰማለን ንጉሱ የሚወስኑት ውሳኔ መጨረሻ ይሆናል ሰበር ጸሎት ያልኩበት ዋናው ምክንያት ይህ ጸሎት በመለኮት ዙፋን ፊት የሚቀርብና ወዲያውኑ ምላሽ የሚያሰጥ የጸሎት አይነት ነው መጽሐፍ ቅዱስ ስለ ጸሎት ይናገራል ለምሳሌ በመዝሙር 34 ቁጥ 15 ላይ የእግዚአብሔር አይኖች ወደ ጻድቃን ጆሮም ወደ ጨቦታቸው ነው ይላል እግዚአብሔር የጻድቃንን ጸሎት እንደሚሰማ መጽሐፍ ቅዱስ ይነግረናል በስሙ የተጠራ ህዝብ ቢጸልይ እግዚአብሔር እንደሚሰማ መጽሐፍ ቅዱስ ይነግረናል እሱ ብቻ አይደለም ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራው ሁሉ አዳነው ነው ይላል ምን ማለት ነው ማንም የተቸገረ የተጨነቀ ሲጮህ እግዚአብሔር ይሰማዋል እግዚአብሔር ይሰማዋል ምናልባት የተጨነቀ የተገፋ የተበደለው ሰው አማኝ ላይሆን ይችላል ወይ አይሁዳዊ ላይሆን ይችላል ክርስቲያን ላይሆን ይችላል እንዴት መጸለይ እንዳለበትም ላያቅ ይችላል ስለ እግዚአብሔርም ነገር ላያቅ ይችላል ምናልባት የሚጮበት የሚጸልይበት መንገድ ራሱ የተሳሳተ ሊሆን ይችላል ወደ መላእክታት ሊሆን ይችላል ወደ ጻድቃን ሊሆን ይችላል የሚጮ ወይ ደግሞ ወደ ሮት ሊሆን ይችላል የሚጮ ግን ተበድሏል እውነቱ ይሄ ነው ሰውየው ተበድሏል ተቸግሯል ተገፍቷል ስለዚህ አምላክ ለሚለው ሁሉ ይጮኋል ማለት ነው ጩኸትን ሰምቶ የሚመልስ እግዚአብሔር ነው በዚህ ፍጥረት ዓለም ውስጥ ጸሎትን የሚሰማ ከእግዚአብሔር ውጪ ሌላ የለም ግን መጽሐፍ ቅዱስ እንደሚናገር ለኃጢአተኛ ሰው ቸርነት ቢደረግለት ምን ይጠቅመዋል ጽድቅና ነው የሚለው ምን ማለት ነው ለእንደዚህ አይነት ሰዎች እግዚአብሔር ምንም መልስ ቢመልስላቸው እግዚአብሔር እኔን ያደረገ ብሎ ለእግዚአብሔር ክብረ ያመጡ ወይ በጸለዩበት ጣዖት ሊሆን ይችላል በጻድቃን ሰዎች ስም ሊሆን ይችላል በመላእክታት ስም ሊሆን ይችላል ወይ በውቃቤ ስም ሊሆን ይችላል በዛህር ስም ሊሆን ይችላል በምንም ነገር ሊሆን ይችላል ለዛ ነው ጸሎቴን ሰማ ብሎ የሚመልሰው ለምሳሌ ሰዎች በማርያም ስም ሊጸሉ ይችላሉ መጽሐፍ ቅዱስ እንደሚነግረ ማርያም ሰው እንደሆነች መጽሐፍ ቅዱስ ይናገራል የጌታችን የኢየሱስ ክርስቶስ እናት ናት እሷ በምድር ላይ በነበረችበት ጊዜ እግዚአብሔርን ታዛ በጣም የተመሰገነች የተወደደች የእግዚአብሔር ሴት ናት ስለ ክርስቶስም ሰይፍ በነፍስሽ ያልፋል የተባለች ናት መጨረሻ ላይም ደግሞ ጊዜዋን ጨርሳ ወደ አባቷ ሄደች ናት አሁን ጻድቃን ጉባኤ ባሉበት ነው ያለችው ሰው ሆኖ በምድር ላይ የተመላለሰ ሰው ሲሞት ወይም ደግሞ ከተነጠቀም ከፀሐይ በታች ላለ ነገር እድል ፈንታ የላቸው የሞቱ ሰዎች ከፀሐይ በታች ላለ ነገር እድል ፈንታ የላቸው እነሱ ከፀሐይ በላይ ናቸው ስለዚህ እንደምናውቀው የጌታችን የኢየሱስ ክርስቶስ እናት እመቤታችን ብለን የምንጠራት ማርያም ዛሬ በከበረው ስፍራ ነው ያለችው እንጂ በምድር የሰው ልጆችን ጸሎት አትሰማ ትንሽ ማሰብ ያስፈልጋል ኢትዮጵያ ውስጥ በስሟ ሲጸልዩ የምትሰማ ጃፓን ውስጥ በስማ የምትጸልዩ የሚሰማ በየትኛውም አለም ውስጥ የምትሰማ ከሆነ በሁሉ ስፍራ አለች ማለት ነው በሁሉ ስፍራ ያለ ደግሞ እግዚአብሔር ብቻ ነው ግን ሰዎች በሷም ስም በማንም ስም ሊጮሁ ይችላሉ ተጨንቀው ማለት ነው አድነኛ ውጣ ሊሉ ይችላሉ? የችግረኛን ጩኸት የሚሰማ ግን በምድር ላይ እግዚአብሔር ብቻ ነው እሱ መልስ ይሰጣል እሱ ፍትህ ይሰጣል እሱ ይፈርዳል ነገር ግን የሚያሳዝነው ነገር የተመለሰላቸው ሰዎች ግን ለእግዚአብሔር ምስጋናን ይዘው መቅረብ አይችሉም። ምክንያቱም ጸሎታችን ሰማ የሚሉት ሌላ ስለሆነ እንግዲህ ተመልከቱ ጻድቃንን ጸሎት ይሰማል የችግረኛን ጸሎት ይሰማል ኢቭን የእንሰሳትን የቁራ ጫጭቶችን ድምፅ እንደሚሰማ መጽሐፍ ቅዱስ ላይ በመዝሙር 47 ቁጥር ላይ ይናገራል ላነብላችሁ ይችላለሁ ለሚጠሩት ለቁራዎች ጫጭቶች ጫጭቶች ለእንሰሶች ምግባቸውን ይሰጣል ይላል እነዚህ እንሰሳት አፌላቸው የሚናገሩበት ነገር የለም ግን ሲራቡ ሲጠሙ ይጮዋሉ የፈጠራቸው አምላክ ግን የነዛን የእንሰሳቶችን ድምፅ ሰምቶ የሚበሉትን ያመጣላቸዋል እግዚአብሔር ይመስገን ይሰጣቸዋል የቁራ ጫጭቶችን ድምፅ የቁራ ጫጭቶች ዛፍ ላይ ያሉ በጣም ጥቂት አቅም የሌላቸው ወርዶ መብላት ማይችሉ ምን የነዛን ረሃብ እግዚአብሔር ያጠግባቸዋል ይገርማል ስለዚህ እግዚአብሔር ጸሎትን ሁሉ ይሰማል ማለት ነው ባጭሩ ነገር ግን እኔ ዛሬ የምናገረው ስለ ጸሎት ሳይሆን ስለ ሰበር ጸሎት ምን አይነት ጸሎት ካላችሁኝ በእግዚአብሔር ፊት የሚሰማና በቶሎ ምላሽ የሚያሰጥ ጸሎት ስለ ሱ ነው ሰበር ጸሎት ስለሚባል አያችሁ ህይወት ውጣ አለሁ ከፍታ ዝቅታ አለሁ በተለይ የክርስትና ህይወት መንፈሳዊ ህይወት በብዙ ቻለንጅ በብዙ ፈተና የተሞላ ነው ነገሮች እንደምናስባቸው መስመር ጠብቀው የሚሄዱ አይደሉም አንዳንድ ጊዜ እግዚአብሔር ቀድሞ የሚሰማበት ጊዜ አለ የሚያደምጥበት ጊዜ አለ መልስ የሚሰጥበት ጊዜ አለ አንዳንድ ጊዜ ደግሞ ጸሎቱን ጸሎታችንን ሰምቶ ግን ወዲያው የማይመልስባቸው ጊዜያቶች አሉ በእግዚአብሔር የተተውን የሚመስለን ጊዜ አለ የማንሰማ የሚመስለን ጊዜ አለ አሁን ያለሁበት ሁኔታ አሁን የገጠመኝ ነገር እግዚአብሔር ያውቃሉ እግዚአብሔር አይቶታሉ በዚህ ውስጥ የእግዚአብሔር እርዳታ የእግዚአብሔር ምላሽ የምንፈልግበት ጊዜ አለ ያን ጊዜ ስፔሻል ጸሎት ያስፈልገናል ያ ልዩ ጸሎት ሰበር ጸሎት ይባላል እግዚአብሔር ይመስገ ያ ጸሎት ምንድነው ካላችሁኝ ጸሎት ነ የቃል አመራረጥ ጉዳይ አይደለም የቦታ አመራረጥ ጉዳይ አይደለም ይሄ ጸሎት በጣም አጣዳፊና ምላሽ የሚሰጥበት እንዲሰጥበት የምንፈልገው ከሆነ በመለኮት ዙፋን ፊት ወዲያው ቀርበን በጉዳዩ ላይ ምላሽ ማግኘት የምንፈልግ ከሆነ በጸሎቱ ላይ ጾም እናውጅበታለን ስለዚህ ሰበር ጸሎት ማለት ምን ነው ጾምና ጸሎት ማለት ጸሎት ብቻውን ነው ጾም ሲጨመርበት ያ ጸሎት ሰበር ጸሎት እግዚአብሔር የማያልፈው ጸሎት እግዚአብሔር የሚያቆም ጸሎት የእግዚአብሔር ምላሽ የሚያፋጥን ጸሎት ማለት ነው ይህን ደግሞ እኛ በጾም በጸሎት እግዚአብሔር ለማስገደድ አይደለም በመጾም የእግዚአብሔር ልጅ እንጠመዛለን ማለት አይደለም እሱ ራሱ እግዚአብሔር በፊቴ በስሜ የተጠራው ዝቤ ራሱን አዋርዶ ይላል ቢለምነኝ ይላል ራሳችን አዋርደን በፊቱ ዝቅ ብለን የምንቀርብበት መንገድ በጾምና ጸሎት ነው ስለዚህ ጾምና ጸሎት ወገኖቼ ሰበር ጸሎት በምን ጉዳይ በምንም ጉዳይ ላይ ይሁን በዚህ ጉዳይ እግዚአብሔር እንዲናገረ ይፈልጋለሁ ከሆ በእርግጥ ጾምና ጸሎት ከተወሰኑ ዓመታት በፊት ከ ከሀያ ምናልባት ከሀያ ዓመት በፊት አብዛኛው አማኝ አብዛኛው አማኝ የጾምን ጥቅም ያውቃል ስለዚህ በሚፈልጉበት ነገር በሚረዱበት በሚፈልጓቸው ነገሮች ጾም ጸሎት ያውጁ ነበር ያውጃሉ ጾም ጸሎት አውጀው በእግዚአብሔር ፊት ይቀርባል የተለመደ ነው እኔ እንግዲህ በሰማንያዎቹ መጀመሪያ ላይ ተቀበልኩት እንግዲህ አስቡ በዛን ጊዜ የነበሩ አማኞች እኔ አብዛኞቹ ማቃቸው ሲጾሙ ሲጸልዩ ነው ለጸሎትና ለጾም በጣም ትልቅ ስፍራ እና የእግዚአብሔር መገኘትም የእግዚአብሔር ማዳን የእግዚአብሔር ምስራ እጅ በጅር እግዚአብሔር ይናገራል ድምፁን ያፈሳል ምን ይላል አሁን በዚህ ዘመን በሂደት ቀስ ቀስ እያለ ጠላት ዲያብሎስ ከእጃችን የወሰደው ነገር ምንድን ነው ጸሎትን ብቻ እኛ ጋር አስቀርቶ በጾም በጸሎት የእግዚአብሔርን ፊት መፈለግ የእግዚአብሔርን ደጅ መጥናት ይሄ የሚባለው ነገር ከስብከቱ ባህሪ ሊሆን ይችላል ከሁኔታዎቹ ሊሆን ይችላል ብዙ እርቀንበታል ዛሬ ጾም ጸሎት ለአንዳንዶቻችን በተለይ በጣም ሩቅ ነው ማይታሰብ እንደውም ችግር ያዘ ሲያደረገን የት ነው ነው ምንል እንትና የት ነው ሲ ነብይ ይፈልጋሉ ነብይ ትፈልጋሉ የሚጸል ሊ ስለ እግዚአብሔር የሚነግረኝ ሰው ይፈልጋሉ አንድ ነገር ልንገራቸው እግዚአብሔር ነቢያትን የሰጠው ነኛ ነው ምክንያቱም የነቢያት አገልግሎት ስለሚያስፈልገን ነው የእግዚአብሔርን ድምፅ የሚነግሩን የእግዚአብሔር ሚስጥር የሚያሳዩን አቅጣጫ የሚያሳዩን ነቢያቶችን ስላስፈለጉን ነው እግዚአብሔር ነቢያትን የሰጠን በኤፌሶ ምራፍ 4 ቁጥር 11 ላይ ሐዋርያትን የሰጠን መጋቢ የሰጠን አስተማሪ የሰጠን ወንጌላዊ የሰጠን ለቤተክርስቲያን ሰጠ ነው የሚለው እነዚህ ሁሉ የሰጠን ስለሚያስፈልገን ነው እኛ ፈልገን አደለም እንዲሁ ደብይ የሚባል ነገር ያስፈልገናል ብለን አደለም ነገር ግን የነቢያት አገልግሎት እኛ በቀጥታ እግዚአብሔርን ድምፅ እንዳንሰማ እንቅፋት የሚሆን መካከለኛ የሚገባ ግድግዳ ግን አይደለም እንደሱ ከሆነ ይሄን ስጦታ በአግባብ በስርዓት እየተጠቀምንበት አይደለም ማለት ይሄ የነቢያት አገልግሎት የትንቢት አገልግሎት ለማነጽ የተሰጠን ለማፍረስ ሆኖብናል ማለት ነው ምክንያቱም በጎቼ ድምፄር ይሰማሉ ተብሎ ተጽፋል በግነን ንስ ገብተን ጌታን ተቀብለን በጎች ነን በግ ለመሆናችን እርግጠኞች ነን በሌላ አነጋገር ዳግም መወለዳችንን መንፈስ ቅዱስ ከመንፈሳችን ጋር ይመሰክራል የእግዚአብሔር ልጅ ነህ ንስሐ ገብታል የክርስቶስ የመስቀል ስራ ለእኔ ነው ሞቱ ለእኔ ነው መከራው ለእኔ ነው እኔ እንድታረቅ እኔ እንድድም ብለ አምነ ህይወትን ለክርስቶስ ሰጥታል ግዳው አንተ እግዚአብሔር ልጅ ነ ልጅ ከአባቱ ጋር ደግሞ ያወራል አባባ ብለን የምንጨውበትን መንፈስ እግዚአብሔር ሰጥትሆናል ምንም አይነት አሸንክታ ባያስፈልግም እኛ በቀጥታ ወደ እግዚአብሔር መቅረብ እንችላለን በክርስቶስ ጽድቅ በሱ መካከለኛነት እንገባለን ሌሎች የአገልጋዮች የነቢያት የአዋርያት የአስተማሪዎች የመጋቢዎች አገልግሎት እኔን የበለጠ ከዚህ ከሞተልኝ ጌታ ጋር የሚያቀራርብ እንጂ በእኔና በሞተልኝ ጌታ መካከል ገብቶ ሌላ መካከለኛ እንዲሆኑ አይደለም ግን አብዛኞቻችን እንደዚህን እየሆን ያለን ከሩቅ አገር ገንዘብ ይዘን መተን እዚህ ነቢያቶች ኢትዮጵያ ውስጥ አሉ ነቢያቶች ገስታው ውስጥ ያላቸው አሉ እንደዚህ እንደዚህ የተለያዩ ነገር ስታት ነው መምጣታችን ሰት አይደለም ግን አንተ ፐርሰናሊ ግን አንቺ በግል ከጌታ ድምፅ ለመስማት አሁን ነቢያትን በምትፈልግበት የተለየ ምሪት በምትፈልግበት ጉዳይ በእግዚአብሔር ፊት ጸለያል የራሳችን ድርሻ ተወጠን እኮ ብንፈልግ እግዚአብሔር ነቢያትን ወደኛ ይልካል እኛ አይደለም ወደ ነቢያት ነቢያት የምንሄደው ነቢያት ወደ እኛ ይመጣሉ መንፈስ ቅዱስ ነው የሚነዳቸው እውነተኛ ነቢያቶችን አንዳንድ ጊዜ የምንለምዳቸው ልምምዶች ዝም ብለን የለመድና ለመሆኑ በሆነ ምክንያት ሰው ሚስቱ መፍታት ተፈቅዶለታል ብለው ጠይቁት ኢየሱስን አይቻልም አለ እግዚአብሔር ያጣመረውን ሰው አይለየዋል ታዲያ ለምንደ ሙሴ እንድንፈታት የፍች ወረቀት ብቻ ስጡ ብሎ ይፈቀደልን አለ ከልባችሁ ጥንካሬ ዛሬ ከልባችን ጥንካሬ ከእግዚአብሔር ሐሳብና ፍቃድ ውጭ በሆነ መንገድ ስጦታዎችን እየተጠቀምናለን ነቢያቶች የሚባሉት መጽሐፍ ቅዱስ ከሚፈልገው የነቢይ አገልግሎት በተጻረረ መንገድ ለራስ ጥቅምና አሰራሩን ማካሄድንም በጣሰ መንገድ ለግላቸው ሊጠቀሙበት ይችላሉ። ሰውም ይህንን አክሴፕት አድርጎ ብሎ ሊሄድ ይችላል እኛም ስለተቀበል ነው ነቢዩም ትክክል ነው ብሎ ስላለ ትክክል ሊሆን አይችልም የነጠረ የትንቢት ቃል አለ ከዚህ ውጪ ከመጽሐፍ ቅዱስ ውጪ የምንሄድበት አገልግሎት በሙሉ ልክ ኢየሱስ ክርስቶስ የተፈታቸውን የሚያገባ ያመነዝራል እንደገና ደግሞ ሌላውም ሁለቱም ያመነዝራሉ እሷም ታመነዝራለች ልክ እንደዚህ ስለዚህ ሰበር ጸሎት የሚባሉ ጸሎት የሚጠቅመን ለምንድን ነው በቀጥታ ከአዳነን ጌታ ጋር የምንገናኝበት መንገድ ስለሆነ ጾም ጸሎት ረሃብ አድማ አይደለም ሰውን ለማነሳሳት እንትን የምናደረግበት አይደለም አንዳንድ የፖለቲካ መሪዎች ተቃዋሚዎች እኮ እስር ቤት ሲጣሉ ምግብ አልበላም ይላሉ ረሃብ አድማ ላይ ናቸው ይባላል እንጂ ጾም ጸሎት ላይ ናቸው ጌታ እንዲሰማቸው ምናምን አይደለም የሚባሉ ራባ አድማ ላይ ናቸው ጾም ጸሎት ማለት የረሃብ አድማ በእግዚአብሔር ላይ የሚደረግ የረሃብ አድማ አደለም በውዴታ በፍቃደኝነት ራስን ዝቅ አድርጎ በማዋረድ የእግዚአብሔርን እርዳታ የእግዚአብሔርን ምሪት የእግዚአብሔርን ማጽናናት የምንጠይቅበት በእግዚአብሔር ፊት ተሸናፊነታችንን ብናሳይበት መንገድ እግዚአብሔር ይመስገን ሰበር ጸሎት ማለት እሱ ነው አያችሁት ሰበር ጸሎት ማለት እሱ ነው ስለዚህ በሰበር ጸሎት ውስጥ የሚሆነው ነገር ምንድን ነው ከመለኮት ዙፋን መልስ ይወጣል ወዲያውኑ ወዲያውኑ ከመጽሐፍ ቅዱስ አሳያቸዋል ወዲያውኑ አሁን ደግሞ ያለንበት ዘመን የመጨረሻው ዘመን ነው ወገኖች የመጨረሻው ሲባል ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ እኮ የመጨረሻው ነው በመጨረሻው ዘመን ከመንፈስ ያፈሳል ያለው እኮ ኢየሱስ ክርስቶስ በስጋ ከተገለጠበት ጊዜ ማለት ነው የመጨረሻው ዘመን ውስጥ ነው ሁለት ሺህ ዓመት ሆኖናል አሁን ከምናያቸው ምልክቶች ወገኖቼ በሁሉም አቅጣጫ በትንቢት ከተነገሩት በመጽሐፍ ቅዱስ ላይ ከተነገሩት እነዚህ በመጨረሻው ዘመን ላይ ሊሆን ያሉ ምልክቶች በሙሉ ኦልሞስ እየተከናወኑ ያሉበት በመጨረሻው መጨረሻ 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 ላይ ውስጥ ያለንበት ጊዜ ነው እግዚአብሔር ይመስገን ጌታ ለመምጣት በደጅ መሆኑ ግን ጎን ለጎን ደግሞ በጣም ነፍስን የሚያስጨንቅ ዘመን እንደሆን እምነትን የሚፈትን ዘመን እንደሆን ውስጥን የሚፈትሽ ዘመን እንደሆን አመፁ እርኩሰቱ ጦርነቱ ረሃቡ ቸነፈሩ የምናየው የምንሰማው እያንዳንዱ ነገር የመሪዎች የሥነ ምግባር ጉድለት የህዝቡ ከሥነ ምግባር መጉደል የሞራል መላሸቁ በየጊዜው የምንሰማቸው ሞቶች መቅሰፍቶች ብዙ ነገሮች እነዚህ እነዚህ ነገሮች ወገኖቼ እኔና እናንተ ማብረን በማህበረሰብ ውስጥ ያለን ስለሆነ የሚደርሰው የሚፈሰው ነገር ሁሉ እኛም እዛ ውስጥ ሆነን ተካፋዮች ስለሆነ ህዝብ በህዝብ ላይ ሲነሳ መንግስት በመንግስት ላይ ሲነሳ አለመረጋጋት ሲሆን ረሃብ ሲሆን ቸነፈር ሲሆን ጦርነት ሲሆን ሰዎች በሀብታቸው በስልጣናቸው በምናቸው መመካታቅቷቸው አየር ላይ ሲንሳፈፍ ማን አለ አየር ላይ የማይንሳፈፍ በዚህ ጊዜ ውስጥ ተረጋግቶ ህይወትን መኖር የሚችል ማን ነው ካላችሁ የውስጥ ሰላም ያለው በመንፈስ ቅዱስ የተደገፈ ሰላም ያለው ዓለም የምትሰጠው ሰላም ሳይሆን መንፈስ ቅዱስ የሚሰጠው ሰላም አይምሮን ልቡን መንፈሱን የገዛለት የመንፈስ ቅዱስ ደስታ በልቡ የፈሰሰለት አማይ ብቻ ነው ተረጋግቶ መኖር የሚችለው ሁከት ባለበት ጭወት ባለበት ጥፋት ባለበት ውድቀት ባለበት ግራ መጋባት ባለበት ደግሞ ምን ሊሆን ነው አሁን ደግሞ ምን ምን ነገር ሊፈጠር ነው ወገኖች የተመልከቱ ሰው በጣም በፍጥነት ከሚለዋወጠው ነገር የተነሳ ሰዎች በእውቀታቸው ላይ መታመን ይከብዳቸዋል በሀብታቸው ላይ መታመን ይከብዳቸዋል ምክንያቱም ሀብታቸው ሊያስጠላቸው አይችለም ከሚመጣው ነገር ከምንም ከታዋቂነታቸው ከምንም ነገር እና ሰዎች በማይረጋጉበት ነፍስን በሚያስጨንቅበት ጊዜ ማለት ነው በዚህ ጊዜ እኔና እናንተ ተጠብቀን በህይወት ተጠብቀን በሰላም ተጠብቀን ሁሉም ከግራችን በታች ረግጠን የመንግስቱን ወንጌል የመንግስቱን ኑሮ የመለኮት ኑሮ መንፈሳዊ ኑሮ ማሳየት የምንችለው በመንፈስ ቅዱስ ቁጥጥር ስር ሆነ። በመንፈስ እየተመራን ስንኖር እንዲህ ደግሞ እንድንሆን ከጌታ ጋር ያለን ጥብቀት እየጨመረ እንዲሄድ ምንፈልግ ከሆነ ሰበር ጸሎትን በህይወታችን መለማመድ አለብን ጾም ጸሎት እግዚአብሔር ይመስገን ይሄ ጾም ጸሎት ልምምድ አይደለም አላርለም በቃ ዝም ብለን በልምድ የሚደረግ አይደለም ቁርሳል በላም ዛሬ ምሳል በላም ሙሉቀ ምናም ተብሎ እንዲሁ ምግብ ሳይበሉ መንከራተት አይደለም ምንም በጌታ ፊት ሳንሆን በመንፈስ ሳንሆን ፊቱ ሳንወድ ራሳችን ዝቅ ሳናደረግ በሱ ፊት በመዋረድ መንፈስ ሳንሆን ከምግብ የምንርቅበት ነገር አይደለም አንዳንድ ጊዜ እኔና እናንተ የለመድናቸው ጾቦች አሉ በቃ አንበላም አንበላም ከሰው ግን አብረን ዞራል ብላ ሲሉን ጾም ናይ ከእነሱ ኮ ምንም እንጎለው ነገር የለም ጾም ይዞ ዝሮት እሱ ረሃብ አድማ ነው አደለም ለታይታ የሚሆን አይደለም በስውር በእግዚአብሔር ፊት በእውነት የምንወድቅበት ግን ምላሹ ግን በአደባባይ በግልጥ የሚከፈልበት ማቴዎስ ወንግል ምራፍ 5 6 ላይ የሚናገር አንተ ግን ስትጾም እንደ ግብዞች አትጠውልግ ሰዎች ሊታዩ በሰው ፊት ያደረጉታል የሚለውን አደለም እኛ በእግዚአብሔር ፊት ነው ምላሻችን ግን የጸሎቱ ምላሽ ግን ምድርን ይሞላል መጀመሪያ ከሚቀጥለው ሳምንት ጀምሮ አሳያችኋለሁ በሰበር ጸሎት የእግዚአብሔር ሰዎች እንዴት የእግዚአብሔርን ማዳን የእግዚአብሔርን ፈውስ የእግዚአብሔርን ተአምራት እንዳገኙ እንዳዩ ታያላችሁ ነግራችኋለሁ እግዚአብሔር ይመስገን እኔና እናንተም ስለ ሰበር ጸሎት እያሰብን ስለ ጾም ጸሎት መጽሐፍ ቅዱስ ምን ይላል የሚለውን ነገር እስቲ እንየው እናጥናው ወገኖች አሁን ጾም ጸሎት ያስፈልገናል ለገራችን ስለ ሀገራችን ጉዳይ ስለ መሪዎቻችን ስለ ቤተክርስቲያን ቤተክርስቲያን ትልቅ ተግዳሮት ላይ ነው ያለችው በብዙ መንገድ ነው የምትናወጥ ስለ ቤታችን ስለ ትዳራችን ስለ ኑሯችን ዛሬ የሚከናወኑ ነገሮች በአጭሩ ቤታችንን ጓዳችንን የሚነኩ ነገሮች ናቸው ወገኖች ዛሬ በእኛ በምንኖርበት በኢትዮጵያ ውስጥ የኑሮ መክበድ እንዴት እንደሆነ ታውቃላቸው በመላው አለም እንደዚ ኢኮኖሚካ በጣም በጣም የኢኮኖሚ ጫና እንዳለ ይታወቃል ሰዎች ለመብላት እስኪቸገሩ ድረስ ትናንትና በትንሽ ነገር ይደረግ የነበረ ነገር ዛሬ በጣም ብዙ ብር ነው ያለው የሚጠይቅ ሌላው ሰው እንዴት ነው ብዙዎች እኮ ከቤታቸው መኖር አቅቷቸው ወደ መንገድ እየወጡ ነው ያሉት ልጆቻቸውን ይዘው ጾም ይፈልጋል በዚህ ውስጥ የእግዚአብሔር መንግስት ማዳን በጉልበትና በኃይል እንድትገለጥ ያስፈልጋል መናጠቅ አለባት ቤተ ክርስቲያን ብዙዎችን ወደ ሲኦል ወደ ጥፋት እየወሰደን ያለው ሰይጣን በሀገራችን በነበረው ጦርነት ስንት መቶ ሺህ ህዝብ ነው እንደ ቀል በተነሳ ጦርነት በኢትዮት ኤርትራ ከእንደገና ደግሞ ከዚህ ከትክራይ ክልል ጋር እዚህ አማራ ክልል ጋር አሁንም ባሉ ቦታዎች እንደ ቀላል የሚረግፈውን ሰዎች ተመልከቱ የማያምኑ ሰዎች የራሳቸው አላማ ሊኖራቸው ይችላል ለእኛ ለእግዚአብሔር መንግስት ልጆች ግን ሰዎችን ዲያብሎስ እንዴት ወደ ሞት እየነዳ እንዳለ ወደ ዘላለም ፍርድ እየነዳ እንዳለ መጽሐፍ ቅዱስ ተናጠቁ ነው አንዳንዶችን ከሳት ተናጥቃችሁ አድኑ ነው የሚለን ስለዚህ ብዙዎችን ወደ እግዚአብሔር መንግስት ለመመለስ ወገኖቼ አስፈላጊ የእግዚአብሔር ኃይልና ጉልበት ያስፈልገናል ለዛ ደግሞ ሰበር ጸሎት ያስፈልገናል ይህን እያሰብን ንዘጋጅ የሚቀጥለው ሳምንት ከብሉ ኪዳን ከእግዚአብሔር ሰዎች እንዴት በጾም በጸሎት ስላገኙት ተአምራትና ድንቅ እናወራለን ከዛ ወደ ኪዳን እንመጣለን ከዛ በዘመናችን ካለው ነገር ጋር እያይዘን እንነጋገራለን እግዚአብሔር የሰማ ነውን ይባርክልን እንጸልያለን እግዚአብሔር አባቶይ እናመሰግንሃል ክብር ላንተ ይሁን ስግደት ላንተ ይሁን ጌታ ሆይ ባለመጾማችን ምክንያት ራሳችንን በፊት ባለማዋረዳችን ምክንያት በብዙ ወድቀናል ስተናል ተሰናክለናል የነበረንን ይዘነው የነበረውን በእኛ የነበረውን የከበረውን ነገር ጥለናል ነገር ግን እግዚአብሔር ወይ ተምችና ኩብኩባ የበላብንን ዘመን ስለምትመልስ እናመሰግናለን እንደገና የፈረሱ መሰዊያችንን እግዚአብሔር ወይ የጸሎት ስፍራችን እንደገና የምናድስበትን መንፈስ በኢየሱስ ስም አድርግልን ይህ መልእክት እግዚአብሔር ሆይ በኢየሱስ ክርስቶስም የሚሰሙትን ሰዎች ነፃ ያውጣ እግዚአብሔር ሆይ አንደ በቴን ስለከፈት የምናገርበትን ጥበብ መንፈስም ስለሰጠኸኝ ክብር ላንተ ይሁን በኢየሱስ ስም አሜን አሜን